ሄድጂ ይበላ እሺ እንግዲህ አላወቁትም ሰዓት ከሰልሳላ ይይስ ቀዘቀዘ አይደለ ዳሽክ እሺ እናቴ ዛሬ እኮ ማማ ዘይት ግዛ ብሎ ሲልኩኝ ብሩ ጠፍቶብኝ ሳለቅስ ከሰለሞን አቶ ብሩን ሰጡኝና ገዛ በታይ እንዴት ደስ እንዳለኝ ምርሻይ ስንት ጊዜ ነው ነገርኩ ከትልቅ ሰዎች ብዙ ብር አትቀበል በኋላ ከጠፋብህ እኔን ችግር ውስጥ ከተኛለ ብያል ነበር ታዲያን ብረበላቸው እናቴ እንደዛማ አይሆንም እኮ ታዲያ እምቢ ካላልኳቸው እሺ ብዬ ነዋ መቀበል ያለብኝ እናቴ እሺ ይበልጣል ከሺ የምትኛ አንቺ አይደለሽ የኔ ልጅ መስጠት ለመቀበል አይደለም አየህ ማድረግ ያለብህ ነገር በሙሉ ለመርካም ለስት እስኪ አስቡ ለመሰጠት መስጠትን ካሰብክ ሰጠው ለማለት እኮ ይከብዳል ያው እንደም ውስጡ ቀን ነበር አጉል የጉርምስና ሰዓት ላይ ደረሰና ልጄ በሰውር ግማን ባጭሩ ተቀጭብኝ እናት አንቺ አታልቅሽብኝ ያንቺን ባሰይኔ ሞቴን ነው የምመኘው ተይ እናቴ እኔ ልጅሽ ቤት እስካለሁ ድረስ መቼም ትታለቅሽ ማለት አልፈልግም እሺ እሺ በቃ እናቴ ግን ሁሉ አልጨፈ ቆይ ታቡሽ ብላንተ ከፈለክ መመለስ ይችላል ይሁሉ ቃኮ ከመኪና ወርጄ ያስገባውልኩ 200 ብር እንድሰጠኝ አይደለም ሰማል ከ500 ብር 5 ሳንቲም ቢጎል አልቀበልህም ገደልክባ ነው ተዋን ሰውዬ ሌላ ነገር ውስጥ አትክተተኝ ምን ልታመጣ ማመጣውንም አታቀኛለህ አይደል እንዴ ሰጠኛለህ አሰጠኝ በሕግ አምላክ ሰውዬ በሕግ አትበል ሕግን ታቃለህ እንዴ አስገም በሕግ ሰውዬ ለምን ሆናችሁ ነው ተፈጠራችሁ ምንድነው ምንድችሁን ብዬ ብሬን ተቀበልኝ ከሆነ ተቀበልኝ እንደ ሰው ሰው ነው ብዬ ያውሉ ኮተት ከመኪናው ርጃ አስገባውለት 200 ብር ይሰጠኛል ቆጭም ብዬ መጀመሪያ በስንት ብር ተዋውላችሁ ነው ምን ዋዋላለሁ ከሰፈር ሰው ማቆ ሰው ነው ብዬ ኮነ ያስገባውለት ለነገሩ ይበለኝ እኔ ነኝ ጥፋተኛ ይሄ ሰው ነው ብዬ ማወረድ ችጋራ ማነው ችጋራ አንተ ነህ ችጋራ ስነ ስርዓት ነህ ምን ነው ነው ወጭ አለ ይውላ ትልቅ ሰው ትመስላለህ ስትታይ ቾምቢ ለስሙ ሁለት ጸጉር አውጣ በቃ በእናትህ ስራት ነው ለጋ አምላክ ጣባውን ታውቀው የለም እንዴ አንተ ለምን አትቶም ቾምቢ ንጌ ታባክ እስቲ ቆይ በዳ ገንዘብ ይበለጽግ እንደሆነ አያዋለሁ ደሞ አሳየዋለሁ ነው ቆይ ቾምቢ ይውልክ አንተ ነገሩን ተውጥሩ ልጅ አይደለ እንዴ አንተ ምን ሆነሽ ነው እኔ እኮ ገንዘብ ፈልጌ አይደለም ነገሩ አናዶኝ ነው አውቃለሁ አውቃለሁ ቾምቢ አይሆንም በእናትህ ተይ አይሆንም ወይ ቾምቢ ስሞትልሽ ይበለኝ አፈርስ በለኝ ልጅ ባክ ያስሽኝና በቃ በቃ እሺ አትጨነቂ ግቢ በቃ አንቺ እሺ ቾምቢ ይቅና ሰላም ዋልሽ ይሄ ችጋራም ሌባ ይዘርፈ ነበር ይኸውልህ አሳያለሁ መስፍኔ እስኪ አንተን ብትሆን ነገሩን ተው በቃ ተው ታርገው ምን አገባሽ ደግሞ እኔ ምን አጠፋው ከነገር ምን ይገኛል ብዬ እኮ ነው ከጸም ምን ይገኛል መስፍኔ ቆይ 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 አንቺም ከዚህ ከሌባ ጋር አብረሽ ልደበድቢ ነበር እኔ ይኸውልሽ እያንዳንድሽ አንቺ ችጋራም ሁሉ እሰራልሻለሁ ናንተ ና ምን ይቆ ተገትሮ ያኛ ና ካርድ ግዛልኝና ነው ባላ ስንት ባላ 50 ብር ካርድ ይዘልኝና ፍጣና ምን ይመስል የማን ዱርዬ የምትጫወቻ ነው ዘንድሮ ደግሞ መስፍነ ረጋ በል እስቲ ቀስቀዝ በል በመቶ ብር የተነሳ ከሰው ጋር ስትጣላ ሰው ምን ይላል ለዛውም ከቾምቤ ጋር እንደዛ ያደረልህ ከዚህ በፊት ያደረገልህን ረስተ ነው እንዴ አሁን እንደዚህ ምትሆነው ረጋ በል እስቲ አለረጋጋ ቆይ
እንዴት ብዬ ነው የምረጋጋው? ከዚች ዝች ቃመጣውኝ ብሎ ይሄን ሁሉ ብር ይጠይቀኛል? ቆይ እሱ ማን ነው? እኔ ደግሞ መስፍን አይደለሁ፣ እሰራለታለሁ። እሰራለታለሁ ስትል እሱ እንዳይሰራልህ ቾምቤ መሆኑን ረሳው እንዴ? ቆይ አንቺም ለሱ እየተሟገትሽ ነው ያለሽው? አሃሃ በጣም ጥሩ። እኔ ለካ ምኑን ከምን አከናይተ ነው? እኔ ለራስ ብዬ ነው። እንጃባሽ ሰምኛለሽ፣ ካሁን በኋላ ምንም ነገር እንዳትናገሪ፣ አሳይሻለሁ ደግሞ። የሚቀጥለው መስላይ ትምህርት ቤት ገባለህ። እንዳሁን ወለም ዘለም ሳትል በደንብ ትማራለህ አይደል? አዎ እናቴ። ከዛ በኋላ ደግሞ በትምህርት ጥሩ ውጤት ታመጣና ሁሌ ማረግልሽ ናታቂም እናቴ ትለኝ የለ? አዎ። ስለዚህ የሚያስፈልገኝን ታረግልኛለህ አይደል? ቆንጆ ነው እንኖራለን አይደል? አዎ። እኮ ማየዬ ግን ማስኑ ነው ካበደን ከሶሽ ጋር የሚጣሉ አይመርሻዬ። ያው ልቦና ስላጣ ነው ሌላ ምን ይሆናል ብለህ ነው? ማይ አሁን መስፍን ይሞታል ማለት ነው አይደል እናቴ? እንዴ ደሙ ሞት ንስ ውስጥ ምን አመጣው? ወንድሜ ሞተው ልቦና ስላነሰው ከሱ ጋር ተጣልቶ አይደል? ከዛ ሰው ረግሞት አይደል? እኔም ብን ሁልጊዜ አንቺ ተሰድብሽ በሆዴ እርግም አድርጌዋለሁ እኮ። ይኸውልህ መርሻዬ፣ እኛ የሚጠሉን ስንወድ የሚደበድቡን ደግሞ ስንቀርብ የሚጠሉን ደግሞ ይቅር ስንል እግዚአብሔር ደግሞ በትልቁ እኛን ይቅር ይለናል። ከዛ በኋላ ውድድድድድ ያረጋናል። እሺ መስፍንም እኮ ይውለ እግዚአብሔር አንድ ቀን ልቦና ይሰጠውና ጥሩ ሰው ይሆናል። እኔም ቢሆን ምንም ቢፈጠር ምንም አይመስለኝ፣ አንቺን ሲናገሩብኝ ክፍት ይለኛል። ይህኔ ፍቅር እንደምትወደኝ እኮ አውቃለሁ። እኔም እኮ እንደዚህ አድርጌ ውድድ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 
በለጡ በለጡ ማን ነው? አቡሽ አልተነሳም እንዴ? ወተት እንዲገዛልኝ ነበር። አቡሽ አይ እሺ ልከዋለሁ ይመጣል። አቡሽ መርሼ አባቴ እስኪ ተነስ። ምን ከተረጋግተሽ ልሽንታ እንደናት? አይ አይደለም እንትን አለምነሽ ወተት ግዛልኝ ያለች ነው ባርጋ ቆማ ይጣራች ነው። እሺ ተነስ እኔ ልግስተላት ነው። እሺ እንግዲህ ፈልጠግኩ ማለት ነው ልጅ። በቃ ተነስ ደሞ እንዳይከፋት ቅር እንዳይላት። እሺ ይውልክ አይኔ ብቻላ ምን ታረጋለህ መሰለ እኔ ማውን ተነስቼ አንዱ ለስፔስ እንጀራም ጋግርበታለ እንጀራን ጋግርጭ ብር ልሰጥም ይችላል። ስለዚህ አንተ ስትመለስ ወተቱን ከስትመለስ በዋቃውን ጥብጥብ አርገ አስተካክለ ጠብቀኝና ብርን ከተቀበልኩኝ ደግሞ አንድ 5 ኪሎ ጤፍ አስፈጭ መጣና ቆንጆ እንጀራ ጋግሬ አበላለሁ። ሸባቲ እስናት አታስብሽ ቶሎ መጣና ወጡን ሰራለሁ ቤቱን ማስተካክላለሁ እናት። እሺ እሺ እኔ ከተፈው ትልኝና ታዲያ ስትሮጥ እያየሽ እንዳትወድቅ። ዳቦ ግዛልኝ።
محمد كوش بوش كوش ابوش متى تولو بلا هيد هيدنا تشوبيكا معناته ترموسون لاكلين بلوحال اهون لا متعبس نو بلو هيد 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 تولو بلا ايش አቡሽ በጧት እሱ በር ይቀጥቅጥም ትረብሽው ማህመር እንዳለ የለስላሳ ጠርሙስ ላክልኝ አሁን ላመጣበት ነው ብሏል እይ ችጋራ በጧት እሱ ነው የሚያስረብሽኝ አህ ሂድና ለማንኛው ቾምቤ ቤት አላደረም ብለ ነገረው እሺ ቾምቤ ቤት አላደረም የለም በለ ብሎኝ ማን የለም በለ ያለክ ቾምቤ ነው የለም ቤት አላደረም በለ ያለክ هلا من تلا لما سنة أنت كسفر يلك أكم كيو ندم الشتو وسافا يقور قرو يري ترمز لما شت السبب كونه بالا بموس برم الجند دات تصدت بلوه على منه كاتا هيد هيد بني آه ندزي هو بنديت لما تلا بموس دور الجند آه هيد هيد بني هيد ምንድነው አንተ ከቀጥነታ ያንክ ሰውዬ የመንደሩን ቆርቆሮና ጣሳ ሰከቀጨረስክ በኋላ የነለት ላሳጠርሙስ ልሸጥብኝ ነው አሁን ላከልኝ ኋላ ጉድ እንዳይፈራ ብሏል ማን ነው እንደዚህ ያለው ማህመድ ነው ቆይ ምን ፈልጎ ነው እሱ የለት ላሳጠርሙስ እና መጀመሪያ እንደዛ ብላ ተናገረ ያስ አንተ ችጋራም በለውሽ እሺ አንተ ችጋራም ብለህ አንተ ችጋራም ራሱ ነው ችጋራ ጀል በለ ምንድን ነው በትከለከለው ምን ፈልገ ነው አንተ የመጣው ወተት የለም አቡሺ ወተት ቀርሰናል አህ ሂጅ ለግራታ እሺ ወተት የለም ተባልኩ ዳቦ ነው ያልኩ ዳቦ ነው አዎ محمد يا بوستي يا سترست انت ماشي غنزبون انت በራብ ገደልከው ቆየ እ ቤቢ እየበላ ሰዓት ረፍዶልሽ አቡሽ እሱ እኮ ገና በልቶ አልጠገበም አንተ እኮ ባይን ብቻ ጠገብክ በኋላ ጠራሃለሁ ሂድ እሺ አቡሽ ና እንደ ሱክ ለላከ
أبوش ناستي موريس قستار لجنا أبوش أدر كفال اللي أنت أبوش ناتو لبل ناس كي سندل قستانا ناس كي عليك قستار لينيكا كالمزبيت أبوش كوكا قستانا أبو سيجارة قستل لناسك أبوش أبوش أتا أبوش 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 هانا أبوش نانجي أبوش نا أبوش ماشي منو سرير كون نجر عندي نجر سرات ابكين دوبيتن دبن دمسالا تكرتاش الناس تكسر لك كون تمام مثلا لما تمرتنا كورت كالو من الكاتوتاد تابار رينو سلاجو انت من دون دمانا تمنال اسم تمرتنا دون برد نجر بشتا لنا برد انت بكازم بنانجر سنجر لما رضني متاسبو نادي تكما دقي هابتام ثون نقرال قابزيشالوش ندي اوه كوي كالات او نقر نقرال لندرني متقابزين لجي نقرال سيبالة سلام يا قوانو اوه ما فرر ليني لجي كوي نقرال ما سيبالاي تاني قوانو انابي بسيبالاي كوي كتال كلش اوه اني نازكو كتل بالي افرر ليني كيتا او نتيرنا نقرال قستمت بساركي بلان باركي بلاهلو شابان ابوش ناستي جو قزالي نانا فتاري هيني جيتا باكن نيني مارا في الجين تبقى لي كافيت قوالو كاقراك قموني انت تبقى لي نيني جيتا فتران جيتا اراتي قريلو اني انديو من ابن اقر ميازال فلق من ابرا ياو انت دس اندي لي بيكونو تقريلو ناكاو مبرون بجام تيجي ستاهلو اني انديو مكو فيرما ماز فلق من ابركو اشو اندمي اشي اشي ابرو ادقي اشو داجي اشي اشي بيت سوو چين كوان دس سالاچو كوان دس سالاچو እንዴ ምን ታገኝቶ ነው ደሞ የምን ደስታ ነው ሲያመጣው እንደዚህ እኮ ነው አሰፋ እኮ ነው ደውሎ እንደዚህ ፍንድቅ ያደረገኝ አሰፋ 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 የቱ ነው አሰፋ አሰፋ ነው አብሮ አደገ ወዳጄ የኔ ወዳጅ አሰፋ ይኛ እኔ እኮ ሌላ የሩቅ ሰው መጣራ መስሎኝ አበልጃችን አይደለ አበልጃችን አው እንዴት አይነት ነገር ነገር ይመስልሽ በዚህ ተነሳሉ ደስ ያለኝ እኮ ምን ቢልህ ነው እንደዚህ ደስ ያለ? እውልሽ ትንሽ ችግር አጋጠመኝና ቤቴን ባራጣላስ ይዘው ነበር ገንዘብ ፈልጊ ግን ያው ሌላ ሰው ከሚይዘው አንተ ያዘው አለኝ እና ታዲያ ከዚህ በላይ ምን ደስታ አለ? እና ታዲያ ይሄ ያሳዝናል እንጂ ምን ነው የሚያስደስተው? እሱ እኮ ሞኝ ነው ያንን የመሰለ ቤት ያዝና ገንዘብ ስጠኛለኝ ደሙ ከኔ በላይ ማንንም ባህሪው ነው ያቀው ብሩ መመለስ አይችልም ስለዚህ ቤቱን እኛ አደረግነው ማለት አይደለም እንዴ መስፍን እንዴው ምታወሩ ጤና ምልህ እንዴ ገንዘቡን መመለስ ባይችል የጓደኛን ቤት አትሰጠው ማለት ነው አትመለስለት ማለት ነው እንዴት አይነት ቀልደኛ ነሽ እንዴት አርጌ ነው መመለስለት ከስንት አንድ መሰለሽ እንደዚህ አይነት እድል የሚገጥምሽ ጊዜው እኮ ሰይድ አገኘዋት ስመለስ አጣዋት ሆኗል እኮ ደ እው ኮንደሚኒየም እንኳን በቆመበት ጠፋ እየተባለ አይደለም እንዴ ፖለቲካው እንኳን ለፖለቲከኞቹ ተውላቸው ምትገርም ሰው ነው ቆይ እሺ ብሩን ከየት አምጥተህ ልሰጠው ነው እሱ ለኔ ተይው ወራዊ ቁብኮ ዛሬ ይወጣል እንደምንም ብየሰጠዋለሁ ደሞ ጣለም የሚወጡት ሰዎች እኮ
يهون نجر ما قبلنا يساتو شال اني من ما يغواني انجدي انتي ثاني تمكنيانش يقولش انتي مكنينت يتم ما يدرسش ግን ወይተደሰቱ ስለተደረገልን ነገር አድርግና መሰከሩ ያም ያለቀሽ ካመሰከሽ ምን እንደሚከፈይ ሁሉ እስከብሩን የሚከፈዋል እሺ እጭ አንተን ማይከፋኔ ማለጨነቀ አባባይ አንተ ኩላን ይፈገግተይነ ለምብየን የምጨነቀው እሺ አርጨነቅ ምን ይግናት ደግሞ ለምፓሽንት በጣም ነው የሚከፈው እንዴት ለናቴ እሞናልቻሉ እንዴት ለናቴ መናቃቴ ቢ እንዴት ማሳቀል ቻልኩም ቢ በጣም በራሴ በጣም አፍርበታል አባቴ እኔ ቆና ላለቀስኩም ይሁን አንድ አንድ ጊዜ ቆይ ሰው ልጅ ደስ ሲለው ፈጣሪን እያለቀሰ ያመሰግነዋል ለዛ ነው እንጂ እኮ እኔ አንተን ባየቁት የፈገግታዬ ውጤት እኮ ነው አባቴ ለምን ብዬ ነው ማለቅሰው ደሞ ሆና ብንቲን ዘና ነበር ከዛ የጸሎት ሰዓት ነው ተነስቼ ጸለይኩኝ ለዛ እኮ ነው እሺ ጌታ ይሁን አሁን ይልቅ እኔ ተነስቼ እሄዳለሁ አንተ እስከመለስ ድረስ ቤቷን ጥርግርግ አርገ አጽዳርተ ቀውና ጣጥበ ከቤት ሰቱ ተጠብቀኝ እሺ ዘመን እናቴ ዴ እስኪ አንተ አንድ ጊዜ ማረፍ በል እንጂ ከውከውከው ስትል እኮ አንተም እኮ እንደው አመድ መሰልክብኝ ልጄ ስራ እንዳጨረስኩ ትችላለህ አይደል አይ ችግር የለም እኔ ስራውን ሳጨርስ እናቴ ከደፍልላል እመጣለሁ እሺ ደግሞ ሳልነግር ማታ ሳልነግር ረስቼው ዛሬ እኮ ከስራ ስመለስ አክስቶች ቤት እንሄዳለን ገና ለጠጣ ባረገህና እነሱ ጋር እንሄዳለን ምን እንዳለችን ታቃለያች ትልቁ አክስት እኔ ለአንቺ ማስረሻ ቆንጆ ልብስ ገዛለታለ ብላኛለች እውነት አዲስ ልብስ ልገዛልኝ ነው ታዲያ ገዛልኝ ሄሎ ወደድክም ጠላህም ምቁብሎ ላይ እንዲደርሰኝ ፈልጋለሁ ገንዘቡ በጣም ያስፈልገኛል አሁን ነው 15000 ብር ልከላለሁ እሺ ለማንኛውም ብሩን ከነጉርሻው በአሁኑ ሰዓት አስገባ ይሄው ሰዓት ካለፈ በኋላ ምንም ማድረግ አልችልም አታስብ አሁን ነው ልከላለሁ ሰማኛለህ ደሞ አንተ እንዳትመጣ ሰው ላክ ስራ ፈት መስላለሁ እንደተለመደው አብሽ ዞር ሊመጣል በቃ አሁን እኔም ስራ አታስፈታኝ በቃ ወስልና እቁብ ቤት ለበድሉ ተሰጣውልህ አይ እናቴ ስራ ሳጨርስከይ ቤት እንዳትወጣ ብለኛለች አለላከም ይያልከይ ነው አንተ ጭሩልኝ አይ እሺ በቃ አላከሉ ደሞ ፍጠና ማንንም ሲጠራ መንገድ ላይ ቆመህ
ሰዓት እንዳታስረፍድብኝ እሺ እሺ ችግር የለም ቶሎ በል ማመሻ ማመሻ አባቴ ወይ ወይ ምን ደበናት አደብደባ ቀስበል እሺ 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 አባ ስራት ይኑር እንጂ እሺ ማሚዬ ምንድነው አንድ ጉዳይ ገጥማኝ 100 ብር አበድረኝ እስቲ አይ ቾምቤ ቀለኛ እኮ ነሽ ይልል በጧት ቆንጆ ቀለዘሽ መጣሽ ደሞ ቆይ በ100 ብር ምን አይነት ጉዳይ ነው የሚያልቀው እኔ እኮ በ100 ብር ጉዳዮች የሚያልቀው እኮ ስንት የቀበሌ ጉዳይ ነበር እንዴ መሰለ ወይስ እዚህ ለምትቀመጥባት ድንገይ አንተ ለብ ግብር ክፈላሉ መሰለ እየቀለድኩ አይደለም ጆምቤ አንድ ሐሳብ ድንገት መጣችልኝና ያቺን ሐሳብ ወደ ተግባር ለመቀየር ደሞ መመሰጥ ያስፈልጋል አይደል የቢዝነስ ሐሳብ ለማሰብ ከሆነ እኮ ያቺ ድንገይ እኮ በቂ እኮ ነች እዛ ቁጭ ብላ አቆዝም አተክዝም ታዲያ ገንዘብ ምን ያስፈልጋል ይሄ ያው ለመመሰጥ ያወክ እንዴ ያው 100 ብር ያስፈልጋል ለመመሰጥ ታውቃለህ አይደል እንዴ አንተ ደሞ ምን ሆነ ነው አሃ ሄድልኝ አሁን አንተ ሄድልኝ ገዚ ሄድልኝ አንተ ብዙ ጣጣ ነው መታመጣብኝ ሄድልኝ ሀ ለምን አባ ነው ሄደው ለምን ለማትሄደው ድርጅታችን ሙስና ነው ይጸየፋል አንተ ደሞ ማሰብ የምችለው ሙስና ካልከፈልኩ ለአምሬ ጫት ካልሰጠሁት እያልከ ነውና ስለዚህ ድርጅታችን ይሄን ስለሚቀወም ሌላ ጣጣ ሳተመጣብኝ ብትሄድልኝ ነው ይሻል እህ እንግዲህ 100 ብር ይቀራል እንጂ መሰደባችን እሺ ፈጅ ቁር ወይ ላልታ ሲባል ጫካ ንግባ እንዴ ቆይ ና ና ና ሰብሽ ነው ይርዛ ከማምር ወዝ ዲዘልኝ አይ ካሽመት ምን ቶሎ ከፍለና ነኝ አለ በመንገድ የሚልክ ሰው ካለ እቸኩላለሁ ብሎ ብሎኝ እሱ ማን አባቱ ሆነና ደሞ እሱ ወርሳ ምንድነው እኮ ምን ከፍለው ብር ነው እኮ አብጂ አ ቶሎ ደርሰሽ ትመጫለሽ ቲቲቲቲ እንዴ ነሽ አድብሽ እ አዲስ የት ንግዛሽ አይ እናቴ ነግስተኝ ነው ሁለቱ በቃ እጂ አብጂ ቆይ ግን ዛሬ ምንድነው እንደዚህ እርግጠኛ ያደረገ ላንተ እኮ ዛሬም ላይወጣል ይችላል እንዴት አንይ ዘተረገምች ሴት ልጅ በእናትሽ ቆይ ምንድነው የምታማርችው ይሄ ቁባ ይወጣ እኔም አንቺም ኪሳራ ውስጥ ነው የምንገባው ምን ስለሚሆንም ከስረው ብሩን እኮ የፈለከው አራጣ በድረ የገዛ ጓደኛህን ቤት ልትነጥቅ መስሎኝ እሱም ቢሆን እኮ ለኔ አይደለም ለቤተሰብ ይስል ነው እኔ መስፈል ለራሴ ማን ስመሰለሽ እንዴ አላውቅልህም እንግዲህ ላንተ ብዬ እኮ ነው ኋላ ጉድ እንዳትሆን ብዬ ነው የቆጡና ወርድ ብላ የሚባለው ነገር እንዳይደርስብህ ኧረ በስመ አብ እንዴት አይነት ምቀኛ ሴት ልጅ በእናትሽ እ አንድ ነገር ልንገርሽ የመጀመሪያዋ ሴት ልጅ አንቺ ለባልሽ ምቀኛ ስትሆኝ ኧረ እባክህ እንደዛ ነው ነገር ኧረ እኔ ተቃጠልኩኝ ዘንድሮ ባንቺ ወይ በስመ አብ ወንድ
ايت عباد اغنيوت لا 500 بر بلو سو فيت ياوردني اني ما بلجو اغنيوالو بيي نبر اشي هون هي بر طفتوبتال من اندميون ايوال لا بقل بلاك نو اندي برون يوسركو انا لا بقل خالو لا مندنو تاري انديت اندارغني كو سلالايه نو انت چومبي دانولا بل سلام ناتش انديت نش سلام ምንድን ነው ቀልድ ነው እንዴ ያስከው? እኔ ያስተናገርኩ ይያለ አቡሽ መጣና ብሩን ሳይጠኝ እኮ ነው ተመልሶ ሄደው። አልገባኝ ምን ይያልከኝ ነው? እኔ ምን አውቃለሁ? አስተናግጄ ቀና ስለ የለም። 100 ብር ሳይሰጠኝ ተመልሶ ወጣ ማለት? ስማ ይሄ እኮ ባልደረሰኝም ብለ እንዳትንጨረጨ ነግሬያለሁ እኔ የለሁበት። አንተ በእናትህ አታሟርት። ይኸውልህ ይሄ እኮ ባይደረሰኝና አሳያል አሸገርከኝ እኮ ስራ ይል ስራ ወይስ ስላንተ ቆልጨኝ ባለሽ ይቻል በሰላም ነው አቶ ወድሉ አዎ በሰላም ታቀም ዩ በሰላም ዩ ማለት እንደሌለብኝ አስተማርቲ አሁን ግን አጥፍቻለሁ ማየ ምን ልላት ነው ለማየ ምን ልመልስላት ነው ደናልክ ስመጪ አሁን ስመጪ መንገድ ላይ ልጅሽን አይተሽዋል አቤት የለም እንዴ ከቤት እንዳትወጣ ብየው ነበርኩ ይውልሽ
15000 ብር አስይ እቁብ እንዲከፍልከው ነበር አሁን ደውለውልኝ ግን አልተከፈለም ነው ብለው ያሉኝ ምን እንዴስ ለህፃ ልጅህን ሁሉ ሺህ ብር አሸክምትልከዋለ ወይኔ ልጅ ወይኔ ልጅ ወይኔ ልጅ አፈር በመላውል ወይኔ ልጅ በቃ ላብር ብሎ ጀንገለውብኝ ሆነ ወይኔ ልጅ ወይኔ ልጅ ያብር ያለ ልጅ ወይኔ ልጅ ይኸውልሽ ብሩ ከመጣፋል እሱ ቢሞት ይሻላል ምን የኔ ልጅ ላብር ብለ እኮ የኔ ልጅ ወይኔ አቡሽዬ አዲስ አበባ እኮ ሰፊ ነው እሺ አሁን ልጅ እኔት ብዬ ነው የማገኘው ደብቀሽ ልጄ ልጄ ማለት ጀመርሽ? አሎ በድሉ ይኸውልህ እቁቡ ዛሬ ለኔ እንዲወጣ ፈልጋለሁ አሁኑን ውጣና ጠብቀኝ እየመጣው ነው እሺ እሺ ማየኩ ምስኪን ናት እቤቱስ ምንም የሚበላ ነገር ከሌለ እኔ በባዶ ሆድ እንዳደር ብላ ሰርታ ታበላኛለች የማየንን በማየት አልፈልግ እናቴ አይደለም አልከተብ ከማን በፈስ ፍቅርና አቤት ምግብ ጠፍቶ ለኔ ለኔ የምታበደው ምግብ አጣት ትጨነቅ ሰዓት በጣም ይከፈኛል እኔ ሰው ያስተናገርኩ ይያለ አቡሽ መጣና ፊቴ ቆመ ከዛ ቦርሳውን አውርዶ መፈተሽ ጀመረ አስተናግጄ ቀናስል ምን እንደሰለበው አላቅም ካይኔ ላይ ጠፋ ወይኔ መስፍ የማን መናጢ ዳ መጫዎች አሉ? በለጡ ሰምኛለሽ? ዛሬው ብሬን ኬትም ብለሽ እንድትከፊ አለበለዚያ ትልቅ ዳ ውስጥ ነው የተፈከሹ። ምን ይያልክ ነው መስፍን? እየጠፋ ያለው የሳይሆት ነው። ያውም የህፃልች። ሰማኛለ? ቀን ይፈጃል እንጂ ልጅ አንድ ነገር ቢሆን እንደዚህ ባዛን ልላቀቀምሽ አላቀም በድሉ ያሁን ንቁ ለኔ ካላውጣው ያውል አሳይሃለሁ አንተ ለገንዘብ ይሄን ይሄን ምን ያስገበግበሃል ከበቂ በላይ ገንዘብ አለ ይልክ አስቀመከው ገንዘብ አውጥተ ሰተኝ ቁብነ እንዲወጣላ ታደግም ላፋጥነልህ ስታይ ሙኝ መስላለሁ እንዴ ገንዘብ ሰጥቼ ያኛው የሰጠው ገንዘብ ይረሳሳ ነው የምትለኝ እሱን ከመረሳ በሞት ይሻለኛል እንግዲህ ሁለት ወዶ የለም እመቴ ነው ማለት ነው ወይስ ደሞ ቁቡን በልተ ካገር ወተህ እኔ ለዳው ስልት ነክራይ ፈልክ እንዴ ቆይስ እቺን ዳህና ምስኪን ሀገር ጥያት መሄድ ይመስላል አራጣና ወለድ አገዳስ ያስኳቸው ንብረቶችን ትቼ የምሄድ ይመስላል እኔ ሐሳቤም ህልሜ ኢትዮጵያን አልምቼ ከባለ ጸጎች አንዱ ማድረግ ነው እ? አለፈላት በለኛ ሀገሪቱ እሺ በደንብ ሳቅ ይውልህ በድሉ ዛሬ ቁቡ አይድርሰኝና ጸረ ልማት ነው ብዬ መቀመቅ ነው ማወርድ ያው እንዴ በክሱ ወደ ክሱ ከመጣንማ ማን መቀመቅ እንደሚገባ እና ያለ አንተ ደሞ ቀላል ታውቅም እንዴ ስትቀልድ ነው አይደል ይሁን የዛሬው ነው ቁብለን ያወጣል አንድ ሰፋ ያለ ቤት አግኝቻለሁ የብሩን ከሰጠኝ ደግሞ ያን ሰፋ ያለ ቤት መያዝ ይችላል አለበለዚያ ኪሳራ ነው የሚሆነው ይሁን ካስቀመከው ገንዘብ አንጣና ክፈልና እቁቡን እንደምንም ብዬ ላፋጥነልህ እባክህ ገብርኤል ብሩ የት እንዳለ ንገረኝ እናቴን አስጨንቃታለሁ እናቴ እኮ ምንም ብር የላትም ደግሞ አንተን ሁሌ ማታ ማታ የዕለት እንጀራ ስጠኝ የምትል ምንም ስለሌላት እኮ ከየት ታመጣለች እኔን ለማሳደግ ብላ እኮ ነው በየሰው ቤቱ እየሰራች የምታሳድግ ነገ እኔ ትልቅ ደረጃ ደርሼ ማየት ስለምፈልግ ነው አሁን ግን ለመስፍን የምሰጠው ምንም ብር የላትም እባክህ ገብርኤል ብሩ የት እንዳለ ንገረኝ ወይኔ እኔ ቆንጆ ምን ሆነ ለምታለቅ ሰው አቁሽዬ ብር ጠፍቶብኝ ወይኔ ምን ስታረግ ጣልከው በእናት በቃ ይዞ በቃ እሺ እኔ እሰጥሃለሁ እውነት አንቺ ሰጥኛለሽ እሰጥሃለሁ አይዞ አትጨነቅ እንዴ ምን ያህል ይጠፋብህ ብዙ ብር ነው ቆይ እኔ ያለኝ
እንታሽ የኮ ትንሽ ነው እኔ መፈልገው እኮ ብዙ ብር ነው ያ ቢቲ ይሄ ዘንድሮ ልጅሽ ደሞ 50 ብር እንትንሽ ነው ማለት ጀመራችሁ ይለ እኔ ያለኝን ነው ሰጥክ ሌላ ሰው ደሞ መንገድ ላይ ሲያገኝ ሌላ ይሰጣል እሺ አመሰግናለሁ አይዞክ በቃ አንተ እንደዚህ አትጨነቅ አትጨነቅ በቃ አይዞክ እሺ ብሩት ክብቶብኝ ነው ማነት ሮብኝ ነው ቾምቤ ግን ምን አስበክ ነው ብሩ አ ያ የተመታ መስፈንኛ መሰዳችንን ካወቀ ሸቤ እንዳያሰረውረ በምን ሊያቅ ይችላል ደሞ ይወቃ ምን አባቱ ያመጣል በቃ በቀል ነበርን ፈልገው አገኘውት ለዛሽ ብር አረለ እንደዛ ፍዴን ያበላኝ አሁን ለዚህ ብር ምን አባቱ እንደሚል አያዋለሁ እኔ ግን ምንም አላማረኝ እሺ አቡሽ ምንም ያረገ ይመስልካ እኔ ስለ አቡሽ ምን አገባኝ አቡሽን ተውሽ እናቱ በለጡ አታሳዝንም ምንም አታስብ ትንሽም ቢሆን ትልቅም እሷናታ እንደምትቦጭቅል አረ ብሩኬ በቃ አትነዝዘኝ በቃ አንተ መመረሽ ከፈለክ ነካው እኔም ብር መቼም ቢሆን አልመለስ ማማት ወይ ልጅን ከነጋይት ሆል እኔ አንቺ ልጠይቅሽ እንጂ አቡሽ እኮ ያለውትሮ እኮ ይጣፍታል እኮ የት ሄዶ ነው ያለበትን በቅጥሩ አንተን ጠይቀ ነበር ዲ መሐመድ ለምን ትቀልዳለ ልጄ እኮ ነው የጠፋው ምን የት ሄዳል ብለሽ ነው እኔ እኮ አንዱ ልኮት ይሆናል እስኪ ቀስ ብለሽ ፈልጊው እስኪ አካባቢ ላይ ምናም ፈልጊው የትም አይደም እኮ ምን ካንተ ካላዩ አንተ ጋር ካልመጣ በቃ ልጄ የለም ማለት ነው ቀስ ብለሽ ፈልጊው የትም አይደም ከቤት ወጣ ስራ ይሰራ እኔ እስከመጣ ድረስ ቤት ጠብቀኝ ብያል ነበር ማባ ለምን ይሄ ጌታ ለምን ነው ተሳዝነኝ ለምን ቃልን ጣስክ አይ እቃ ያጠብኩኛል ማን ተራኝና ናውቁ ከፈለልኝ ስለይ አይ እናቴ ከቤት እንዳትወጣ ብለኛለች ስለው ታዲያ ለላክም ይያልከኝ ነው ስለይ አይ እሺ በቃ ላከለው ብዬርኩ ከዛ ምን ተፈጠረ ብቁ ብለ ከፍል ስገባ ይልም ብሩ ተፍተልናት እንዴት አይሁንም
አይሁን ምርሻይ እንዲማ ጉዳት ታረጋኝም እሺ ቆይ መንገድ ላይ ከማን ጋር ነበርክ ከማንም ጋር ተገናኘው ብቻዬን ነበርኩ እናቴ ምርሻይ ሸጣልከው ምን ነው የኔ ልጅ ቆይ ልታሳብደኝ ነው ምጉር ልታረጋኝ ነው አባቴ እሺ ምንድነው የሚደረገው ሻው እሺ ቆይ ሱቄ ላከሰው ይላ አይ ማንም አላከኝም እንደውም ጆን ናስቁል ላከሲልኝ አይ ቀሽ መስፍን ተለቁብ ከፍለና ብለይ ነው ብየው ብሩ ረሳይቼ በፍጥነት ነበር የሄድኩት ቾምቤ አው ቾምቤ ቾምቤ ደህና ዋላችሁ ነው ጥሩ በቃ ለተነስንሽ ተነስኝ አባት እንላልብስክ ተነስ ሄሎ መስፍን አረ በህግ አምላክ ሰውዬ እንዴ የቁብን ገንዘብ መታታስ ገባም እንዴ እንዴ የጣመው ጫሳት እኮ እየደረሰ ነው እህ ውጤቱን ለማዋቅ የሚመጡ ሰዎች ከመጡ እኔ ምንም የሚያገባኝ ነገር የለም ኋላ በእኔ እንዳይቆጭህ ሰማኛለህ 15000 ብር ይጠፋይ ሰው ነኝ ቆይ እንዴት እንደቀላል ታወራኛለህ አንተ እንዳትመጣለ ሰው ላከው ብለህኝ ላቡሼ ላኩት አሃ ለካ የሴራው ጥንሳሽ አንተ ሆነ ነው አረ በህግ አምላክ ሰውዬ ለቀቀ አገኝ እንጂ እኔ ምንም ነገር ማቆ ነገር የለም አንተ እጅህ ከሌለበት እንደምንም ብለህ ይሄንን ቁባን ታስጨርስልኝ ቆይ አንተ ብሩስ ከመገኝ ካስቀመከው ገንዘብ አይ ለምን አመታስጠኝም እንጃባክ እኔ አካውንት ላይ ብር አስቀምጣሃል እንዴ ነው ወይስ እሱንም ለመመዝበር ነው አይ እንግዲህ እኔ ለቀቀ አገኝ እኔ ምንም ማቆ ነገር የለም ያንን ቾምቢን አይተዋል? አንተ የጠፍተነው ቆይ እንዴ ሰው ምታስቀንከው የታገኘሽው? አሁን እሱን ተውና እኔ ጠየቅኩ መልስልኝ ቾምቢን አይተዋል ይያልኩ ቆይ ምን ቾምቢ ታራ ከዛሽ ድንገይ ወጪ የተይደል ብለሽ እዛው ፈልጊው እስኪ እዛማ ፈልጊው እኮ ለማጥቾ እኮ ነው ጠየቅኩ እዛም የለም እዛ ከሌለ ታራዘው ወይ ቤቱ ተጋድሞ ነው የሚሆነው ከዚህ ድንገይ ጓደኛውና ከቤቱ ውጪ ምን ነው ይያሉ እንደው ይሄ መሐመድ ደሞ ካላዩት አላዩት ማትለኝ ምንድነው እንዴ ሄሎ ማስፈኒ እንኳን ደስ አለ ትልቅ የምስራች አለ ምስር ብላ ምን ተገኘ አዲስ ነገር አለ እንዴ የምስራች አሁን የት ነህ እመጣለሁ የት ነህ እቤት ነኝ ቶሎ ናልኝ ምስር ብላ ብቻ እንዳትለኝ እንደው ፈጣሪ የዋህነቴን አይተህ ጥሩ ነገር እንድሰማ አድርገኝ አንቺ ምንድነው ዛውነሽ የምታልጎበግኙ ሰምቼሻለሁ ነይና እንግዳ ሊመጣ ነው ጣኑ ጨስጨስ አርጉ ሽንልሽ እንደውላስ ቸግረሽ ቾምቢን ጠሪልኛልሽ? አረ ቀልድ ማዘር ቾምቢ እኮ በዚህ ሰዓት ቤት አይኖርም እዛ ተጎልቶ ነው የሚውለው ባይሆን እዛ ሰፈር ካጡት ሸዋሮ ቤት ወይም ቃሊቲ ማረሚያ ቤት ያገኙታል በደንብ ፈልጉት። አረ አልሽው አልገባኝም። አረ እኔም እኮ የቾምቢ ነገር ምንም አይገባኝም። አቡሽ እየቀለደችብኝ ነው እንዴ? ቆይ እየቀለድሽብኝ ነው? አረ ማዘር እኔ እየቀለድኩ አይደለም አቡሽ ቀልድ ነው እንዲያወሩት። አይ አይደለም አው ቀልድ ነው ቀልድ ማለት ይሄ ነው ማዘር ለካ ያለገጥሽብኝ ነው እግዚአብሔርሽ እግዚአብሔርሽ ታይ ችግር አይ በቃ ተው
ናችሁ? መጣችሁ? አይናችሁ በጮጥም ባርጋችሁ ሊመጣችሁ አይደለም? አመጣጣችሁ ግን ደስ አላለኝ። ለምን ብሬን ይዛችሁ አልጠፋችሁ? አቶ መስፍን እንደምታስበው አይደለም። እና ምንድን ነው? ቦርሳዬን አምጪ። አምጪ እስኪ ቦርሳ። ሰምጪ፣ ብሬ መጣ አይደል? ብሬስ? የት አደረጋችሁት ብሬን? የት ዋጣችሁት? ብሩ ተሰርቆበት። ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! እንዴት? ኧረ መስፍን ተረጋጋ፣ እኔ ሰርቼ እከፍልሃለሁ። ትሰምኛለሽ? የምትበይው የሌለሽ ሴትዮ፣ ዛሬ ሆኖ እከፍልሃለሁ። ጌጠምተሽ ነው የምትከፍይኝ። ተው ግድ የለህም፣ የማይባል ነገር አትበል። ግድ የለህም። አንቺ ችጋራም፣ የምለውንም መረጭልኛ። እውነቴን እኮ ነው አቶ መስፍን፣ አቡሽንም እኮ እያስጨነቅከው ነው። አቡሽ አስጨነቅኩ? ናይ ነብስ ና ና አንበሴ ና እስቴ ና አቡሽዬ፣ የኔ ጌታ ና አንድ ጊዜ ና አንበሴ። አቡሽዬ ብሩ ማን የወሰደው? ለማን የሰጠኸው? ንገረኝ፣ ንገረኝ፣ ንገረኝ። አንተ ቅማል ልጅንማትለካውሰኛለሽ። አሁን ስለ ቆለጠጥኩት ነው እንደዚህ ወሹ? ካላመጣሽ ሲጥ አደረግልሻለሁ። እሺ እባክህን ተው፣ እባክህን ተው። ይህን ጌታ እኔ ብርህን ከየትም ብዬ አመጣልሃለሁ። እኔ ልጄን ብቻ ተውልኝ፣ ብርህን ከየትም ብዬ አመጣልሃለሁ። እውነቴን ነው የምልህ። ይህ ቾምቤ ግን የስራ አንስት። ቾምቤ? ቾምቤ ናልሽው? ቾምቤ ምን አደረገ? እሱ ነው ብሩን የወሰደው? ኔ አሳየዋለሁ፣ አሳየዋለሁ። አይዞ መርሻ፣ አይዞ የኔ ልጅ፣ ሁሉም ነገር ያልፋል፣ ሁሉም ያልፋል። ፈጣሪ የእኛ ልጅ ትንሿን ነገር ሊያሳልፍልን ይችላል። ሁሉም በፈጣሪ ያልፋል፣ ያልፋል። አይዞ የኔ ልጅ። እናቴ ግን ብሩን አሁን ከየት የምትንሰጠው ነው? እኔ እንጃ፣ እኔ እንጃ። ግራ ገብቶኛል። እኔ ራሴ ደከም ብሎኛል፣ መርሻዬ ደክሞኛል። ታዲያ ለምንድን ነው ቅድም እንሰጣለን አልሽ? እያሸሽው ነበር እንዴ እናቴ? ምን ላርግ፣ ምን ላርግ? አንተን ሲደበድብብኝ እንዴት ብዬ ነበር ማስቆመው? ምን ብዬ ማስቆም ነበረብኝ? እናቴ ውሸት አንዳንዴ ቢሆን ችግር የለም ማለት ነው? አይ አይ አይ፣ የውሸትማ ትንሽም ትልቅም የለውም። ታዲያ ለምን ወሰሽው እናቴ? በአንተ በልጄ ከመጡብኝ አይደለም መዋሸት፣ ራሴንም አጠፋለሁ። መሞት ካለብኝ እሞታለሁ። ማድረግ ያለብኝ ነገር ሁሉ አደርጋል። አንተ እኮ ነህ አንዱ አይኔ። በአንተ ከመጡብኝ ምንም ማድረግ ምንም ማድረግ እችላለሁ። አይ እናቴ አንቺ ከኔ በላይ ብዙ ብዙ ነው የምትወጂ፣ እኔ ግን ያው አስከፍሽ። እናቴ ቆላ ምናክስ ብቻ ነን ጠይቃቸውም አዲስ ልብስ እንገዛለታለን ብለው ሸለ ብሩን ተቀብለን ለምን ለመስፍን አንሰጡም? እኔ አድጌ ስራት አንቺ ብለን አዲስ ልብስ እገዛለሁ። እሺ እናቴ። የኔ ልባም ልጅ፣ የኔ ፍቅር፣ የኔ አስታዋሽ፣ እኔ እኮ ግራ ተጋብቼ ረስቼው ነበር። እንደው በምን አስታውስከው አባቴ? ቀኑ ሙሉ ወደ አዲስ ልብስ እንገዛለን ነው ብዬ ጓጉቼ ስራ ነበር፣ አልረሳሁትም። የእኛ አጋች አንተ ነህ። የኔን አንድ ሰው እዚህ ጋር ጠብቀህ ያገትከው አይደለም? አረ እኛ ምንም ብር አላየንም። ይኸውልህ እኔ ስለ ሰው እንጂ ብር አላልኩኝም። ኦኬ፣ ይሄም ጥሩ ማስረጃ ነው። አቦ ይህን ቪዲዮን አጥፋልኝ። እኔ እንደ ወንድም ታወራ ከሆነ አናግረኝ። እንዴ የግድያ ዛቻ? ይሄ ሙሉ ቪዲዮውን ይዘዋለሁ። ጥሩ ማስረጃ ነው። ይሄም የምን የግድያ ዛቻ ነው የምታወራው? ይኸውልህ እሱን ዳኛውን ትጠይቀዋለህ።
أنا هون متأيقة عندنا عند بتشارو يوصل كم بري تملس اللي قال لا تملس اللي قال يا من برنا ومتلو أنا من برالو سركم أصلاً وين بيتوردك زك زك أصيلت قلته ونتون تناجر أشي ما أنا باتون ميجرفين يا زول اللي ينقدي من قصرنا من ما أمت أمي يا لمي صدبو أنا بوليتيكو استعجل بو أنا مي متعني إني ألكوت أصلاً ستتجرف تورو ولا عم برين تملس لا تملس ناجر كوكو إني أبرايتنا من أكالون دي أثارناك أكل أي أنت تفرام أنتم كسوغار تشارك بالريزرف على مالتنا؟ أراني بوليتيكا يمتشيني ما أتارنك أكوي أين فيديو عن سالين يالكوكو من هنا نو؟ دي نسفني بسرام نو من هنا أتوال أران دي بلوتن دي يولي أنتم من ماين تورين يالي يولي النزي دوري يوشنا شو برين يزرفوت يهو يا فيديو ما سرجاي جالو من قسر ميجات سادبونو ها؟ نداوم مانتا ياين ماين سلم توني؟ أبرا فرد بيتك أربالي نسفني ياسكو فيديو بكينو هيدانت اني بميغاباچو قانقوا ني بميغاباي نسوم بميغاباچو تناغاغرن چگرون فتوالو هيد قتل بري باند ساعت است مات ملسلين كولا ايه منگستني يسدبكبت فيديو فرد بيت اقربوال بقى نسفني انت هيد اهو دم يول نيا دمو ندوطات قچ بلن تناغاغرن ها ايه چگر نفتا ايشالو اندي تناغاغرن نو منفتو اند سلطنا سو بماسب نو ولكنهم يقولون انهم يقولون انهم يقولون انهم يقولون انهم አላቹ በቪዲዮ ታይዞ በኤግዚቢትነት ይዞታል ሶዩ አይደለም እንዴ? ስለዚህ ይሄ ነገር ደግሞ ከየትኛው መግል ታመልጧችሁ? ይሄ መስፍን ደግሞ እጁ ረጅም ነው ታቀላችሁ አይደል? ዋላ እንዳይቆጫችሁ እንዳይቆጫችሁ። አዎ የመስፍን እጅማ ረጅም መሆኑን እናቃለን። በቃ እንማከርና እናሰውቆታ። ይሄ እንግዲህ ይሄ በአንድ ሰዓት ውስጥ ደውላችሁ አግኙትና ብሩን መልሱለት። አንድ ሰዓት ካለፈ ግን እነዛም ውስጥ የለውበት እዩ በግርግር ማከል ይሄ ነገር መንግስት መረጃው መንግስት እጅ ቢደርስ ምን ሊደርስባችሁ እንደሚችል እናንተ ልትችሁ ምታውቁት ምንድነው አስሬ መንግስት የምትለው በቃ ተነጋግረና ሳውቃልና አይደል በቃ መርሽ እኔ እኮ ለእናንተ በያስቤ እኮ ነው እንጂ ሌላ ምን ጥቅም አገኛለሁ እንዴ አሰውበት ስልኬን ያዝለማ ነው እስጥንሽ ወይ አሃ 09 11 እንደንቺ ነገር እንደዚህ ጥፍትት ያለሽ አሁን ምናችን ነው እኔና አንቺ አንድ እናት ልጆች ምን መስለው ግዜንም እዚህ ጥያቄ መልስ ልመልስ የምችለው ቤቱን ቆንጆ አርገሽ አጽድተሽዋል በጣም አዘምረሽዋል ግን እናትና አባታችንን ፎቶ ለማነሳሽው ምን ብዬ ሰቀለዋለሁ የነሱ ጣጣ መሰለኝ እዚህ እኔና አንቺንም ለዚህ አበቃ በዚህ ቤት ምክንያት እኮ ነው ካንቺ ጋር ተራርቀን እንደዚህ የቀረነው ለኔ መወሰኑ ላይ ቀር ያንቺን ትክክለኛ ማንነት ግን አሳይ ምን ማለት ነው አልገባኝም አይበለጡ ቢሳካልሽና ቢሆንልሽ እኮ ኖሮ እኔን አስወጥተሽ አንቺ ትገቢ ነበር አንቺን አስፈልጭ ይመስሉኝ ቤት ትችልሽ ወጣውት ቴንች ሰናይት የማይባል ነገር አትበይ አይ እሺ ታዩ አብሽዬ ምን ብለሽ ብታሳድጊው ነው እንደዚህ እንደክፉ ሰው የሚመለከተኝ? አረ ለሰ አይደለም። የሆነ ትንሽ ችግር አጋጠመንና በዛ ደንግጦ ነው እንጂ ምን ያህል እንደሚወድሽ ቆንጆም ታውቂያለሽ አይደለም እንዴ? የሆነ ችግር ካላጋጠመሽ ወደዚህ እንደማትመጪ አውቀ ነበር። አረ ተሰነት ግን የማይባል ነገር አትበይ። እሺ አሁን ልታስቸግሪኝ ነው? የሆነትን ችግር አጋጠመንና ያው ላቡሽ ልብስ ገዛልታለሁ ብለሽኛ ነበር በቃ ልብሱን ከመትከሽለት ብሩን እንድትሰጪኝ ብዬ ነበር ታም አይደለብሽ እሺ ስንት ፈልጋሽ ነው ትንሽ ነው ትንሽ ነው አይደል አዎ ትንሽ ብር ነው ያው እህቴ አይደለሽ
15,000 ብር እንዴ? በዚህ ኑሮ ውድነት ያን ያህል ብር ከየት ይመጣል? እኔ እኮ ላቡሽም ቢሆን ከ500 ብር የዘለለ አላወጣም ነበር። ይኸውልሽ እህቴ ትልቅ የማልወጣው ችግር ውስጥ ስለገባሁ ነው። ሌላ ካንቹ ውጭ ደግሞ የምጠይቀው ስለሌለኝ ነው። እባክሽ እህቴ እርጅ። ከፈለግሽ 1,000 ብር ልሰጥሽ እችላለሁ። ከዛ ሌላ ግን እሺ እህቴ፣ ለእኔ የሚገባኝ ይሄ እኮ። በጣም አመሰግናለሁ፣ አመሰግንሻለሁ። ና ቤት ና። እስቲ ተረጋጋ መስፍን። በድሉ ምኑን ተረጋጋሁት? ይሄ ሌባ ሊዘርፈኝ አላወቀኝማ፣ አላወቀኝም። እሺ መጀመሪያ እኔ የምልህን ስማኝ። ትልቅ የምስራች እኮ ነው ይዤልህ የመጣሁት። ምን ይዘህ መጣ? ቅድም እቁቡን ክፈል ስልህ የጠፋው ብር ካልተገኘ አልከፍልም አላልከኝም? ታዲያ እቁቡ አልፎ ከምትቆጭ አሰብኩኝና የሆነ መፍትሄ አግኝቼ። ምን አይነት መፍትሄ? ይኸው እንግዲህ ዛሬ ጊዜ ገንዘብ የሚያበድር ሰው የለም፣ መንጠቅ ነው እንጂ እንደምንም ብዬው ልተፍተፍ ብዬ ገንዘብ አገኘውና የቁቡን ከፍዬል የጣውላ አንተ እንዲደርስ አደረኩልህ። እውነቴን እኮ ነው በድሉ፣ ትልቅ የምስራች ይዘህልኝ ነው የመጣኸው። ወንድሜ እንዳንተ አለት ይገኛል? አረ ቾምቤ፣ ይሄ ነገር ከፖለቲካ ጋር ከተያያዘ በሽብርተኝነት ተፈርጀን ስቅላት እንዳይፈረድብ በቃ ምንወስነው ነው ስነን ብሩን መለስ ነው የሚሻለው። ብሩን ከመለስን የባሰ እኮ ነው የሚከርብን። አላየንም ብለን ግጅር ነው ማለት የሚሻለው። እንደሱ ማድረግም አንችልም። ምን ሆነ ነው? ቅድም እኮ በቪዲዮ አውጣጣን አይደል እንዴ? የሚሻለው ተስማምተን በድርድር መጨረስ። እሺ እሺ፣ አሁን ቆይ ምንድነው ማድረግምሽ የምንችለው? ይኸውልህ ማድረግ ያለብንማ አንድ አደራዳሪ መሀል አስገብተን እንዳሉን ነገሩን በድርድር መጨረስ ነው። እሱማ ገብቶኛል፣ ግን ከኛ በኩል ማን አደራዳሪ ይኖራል ነው እንዴ? እኛ አትበል፣ እኔ በልና በአንተ በኩል ደግሞ እኔ አደራድርሃለሁ። አረ መጀመሪያ አብረኝ ስታንቧችር ቆይተ፣ አሁን ነገሩ እየከረረ ሲመጣ ነው ራስን ነጻ የምታወጣው። እኔ እኮ ይኸውልህ መጀመሪያውንም ነግሬሃለሁ አይደል እንዴ? ረሳከው እንዴ? በቃ ነገሩን ተደራድረን በድርድር መጨረስ ነው የሚሻለው። ታዲያ ሌላ ምን አማራጭ አለ? አዎ እንደዛ ነው የሚሻለው። በቃ ከተስማማክ ልደውልለት። ሄሎ። አቤት። እሺ ልጆች እንዴት ነው? አሰባችሁበት? አዎ ልንደራደር አስበናል። ነው ጎሽ፣ የት እንገናኝ? በቃ እኔም መስፍንን ይዤው እመጣለሁ። ጥሩ፣ እኔም በቃ ቾምቤን ይዤው እመጣለሁ። እሺ ቻውሽ። እሺ ምንድን ነው ምን አሉ? ሳይስማማ አይቀርም እንግዲህ። እውነታው ይሄ አይደል? ላለው ይጨምርለታል ነው የሚባለው አይደል? ዛሬ በደስታ ላይ ደስታ ነው። እንግዲህ ምን ታደርገዋለህ? ጊዜው የኛ ነው። አይ እናንተ ነው፣ እናንተ ነው። በል ተነስ። እንግዲህ ቀን ሲጥል እንዲህ ነው። የኔ ነው የምንለውም ሰው በአንድ ቀን ይከዳናል። አቡሽ ማስረሻ ደከመኝ። እኔ ልጅ ደከመኝ። ደከመኝ። አሁንስ በጣም ደከመኝ። ምርሻዬ፣ የሰው ፊት ይከብዳል። የልጄ ዛሬ እኔ የሁሉም የበታች መሆኔ ነው እንደዚህ ያደረገኝ። ምናልባት የተደላደለ ኑሮ ቢኖረን ኖሮ ይህን ሁሉ ስቃይ ለማየት አንታደልም ነበር። አንተም አድጋ ሀብታም ስትሆን ሀብታም ሆነ የምትኖርበትን ዓለም ሳይሆን አሁን እያሳለፍክ ያለውን ዓለም እንዳትረሳ። ከዛ በኋላ ለሰዎች አዛኝና ሩሩ ትሆናለህ። ልንክን አቃተኝ። ድክም አልኩብ። ደከመኝ። እናቴ ቅድም ተቀምጥ ለምን መስሉና ሸሹ ስልሽ በአንተ ገመጭ አይደለም ዋሽ መሞት ካለብኝ ሞትላለሁ
መሰበር ከለብኝ ሰበርላልሽ ወልሽ ግን ምን አልብትጅ ነው እንደዚህ ብትወኝ እንደቻልሽ እንዴ ማርሻይ አንተ ኩልኒ ብዙ ነገርይና ብዙ ነገርይና ማርሻይ ማስጠኛዬ መደሰቻዬ መሳቂ ህይወቴ ሁሉ ትርጉም ነው ታዲያ ላንተ ህይወቴን ብሰጠ ቻንስብህ እኮ ነው ቻንስብህ አየሽው አይደል ልዩነታችን አንቺ ለኔ የኔን ሁሉ እያደረግሽልኝ እኔ ግን ላንቺ መልቀሻሽ ምክንያት ምንጉብሽ ላቲ እኔ ላንቺ ደፍተታ መልቀሻሽ ብቻ ነው ምንጉብሽ እኔ ላንቺ ምግብ አይደለሁም በራሴ በጣም አፍሬያለሁ እናቴ እኔ ላንቺ ምግብ አይደለሁም ኧረ ትገባኛል ማን አለኝ እናቴ ላንቺ ምግብ አይደለሁም መርሻ እንደሷ አትገኝ ይኸው አስረገዝኩሽ ላልቀሳ ላንተ በራሴ በጣም አፍሬያለሁ አስረገዝኩሽ እንበሽን አየሁት እናቴ ላንቺ ምግብ አይደለሁም አይደለም አይደለም እንደሷ አይደለም እንደሷ አትበላ ቡሽ አብርስ በል አቡሽ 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 ያው እዛኔም እኮ በብሩ ተናድጄ ነው እንጂ ይሄን ማድረግ ፈልጌ አልነበረም። እሱንም አሳየኝ። ለ500 ብር ብለህ 15000 ብር ልትቀጣይ ማሰብህ በጣም የሚደንቅ ነው። አየህ የለህ መጨረሻ ይሄ ነው። እንደውም ቾምቤ መሆኑ ተቀመክ እንጂ የተማረ ለባ ቢሆን ያለህን ነገር ነበር እንዳለ የሚወስድ። ቾምቤ አልተማረም ይያልከኝ ነው? እየሰደብከኝ ነው እንዴ? አረ በፍጹም ቾምቤ እኔ እንደዛ ማለት አይደለም። አንተማ ምሁር እኮ ነህ። ምሁር? ያው እንግዲህ ይኸውላችሁ ሁለተኛ እንደዚህ አይነት ነገር እንዳይለመዳችሁ። እሺ መስፍኔ፣ አንተም በዛው በነካካጅ የቀረስከውን ቪዲዮ አጥፋል። አሁን እኮ ጊዜው በጣም አስቸጋሪ ነው። ስልክ ላይ ደህንነት ያለ ይመስል አፈትልኮ ነው የሚወጣው መረጃ። እኔ ደግሞ በዚህ ሰዓት በፖለቲካ መፈመስ አልፈልግም። ቪዲዮ መጀመሪያም አልነበረም።
ፍረድ አንተ አንተ ፍረድ ጌታ አቡሺ ሞቶ የተሰማለታ አንተ ፍረድ አንተ تفرد جيتا أبوشي موتو يتسمالتا من قدين كفتكوت لو نتعد باباي سك أي مكراي شفني ሳላሳይ ለካሳው ቀው ነበር ስቃይ መብዛቱ አቡሽ ይሞቱ በከንቱ መቅረቱ አንተ ፍረድ አንተ تفرر جيتا أبوشي موتو يتسمالتا أها انديت نو تاديا لرقا سلاموش ترسالار የደስደስ እኮ ሽልማት ያስፈልገን ምን እንዴ ሽልማት ማስፈልገናል በጣም እርቅ ከልብ ሲሆን ነው ደስ የሚለው አኔ ደግሞ ዛሬ በጣም ደስተኛ ነኝ ስለዚህ ለእናንተ ደግሞ ሽልማት ይገባችኋል በድሉ አንተ ከነጉርሻው ጭምር እቤት እንገናኝ እሺ እንግዲህ በጣም አመሰግናለሁ سلام ليا انا بدهم بتجاوبوا بدهم بتجاوبوا ان انت انت ركبت فطرو عند لجي نطقاتو يا رب ايه فطاري ايه صار مدان العالم انت فردا ፍረዳ ሰማው ንጉስ ፍረዳይ ጮምቢ አንተስ ብትሆን አቡሽ ላንተ ክፉ ሆኖ ነው እኮ ምን በደለ ምን ባረገ ነው ምን ባረገ ነው ልጅ ይነጠቀኝ ምን ሆነ አቡሽ አንዱ ነው እኔ ማረፈ ይነጠቀኝ አቡሽ ምን ሆነ ምን ገጠመው ዝም በል አንተ የምትናገርበት አፍ አለ አዎ እንደሱ ዝም ተለጎም ዝም በል አቡሽ ናይ ስትለው አቤት ወዴት የሚለውን አቡሽ ልጅ ለምን እየነጠከኝ ለምን እየገደልከኝ ልጅ እናጣውት ወይ አቡሽ ብቻዬን አስቀራችሁኝ የኔ ማረፍ ብቻዬን አስቀራችሁ ይኸው ይሄው በኔ ልጅ ደም እናንተ መልሳችሁ ገጠማችሁ እናንተ አንድ ሆናችሁ እኔ ግን ልጅ ያጣሁት Yeah, dad.
ودقون بيجدوت انكرداد هنو اغنيت Let's